በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ሰላም ከሁላችሁ ጋር ይሁን። ጌታ መልካም ነው። ተባረኩ። ዛሬ ይሄንን ጊዜ ሰዓት የሰጠን ጌታ ስሙ የተባረከ የተቀደሰ ይሁን። የእግዚአብሔርን ቃል አብሬ የምንከፋፈልበት ጊዜ ነው። ተባረኩልኝ። ግቡ፣ የእግዚአብሔርን ቃል ተከፋፍለን እንመጣለን። ተባረኩ። ወንድሞቼ እህቶቼ፣ እግዚአብሔር መልካም ነው። ክፉ ቀን ደግሞ መሸሸጊያ ነው። የምንደበቅበት የምንሸሸግበት የእግዚአብሔር ቃል ብቻ ነው። በዚህ ዘመን ወገኖቼ ሆይ ሰውን የሚያሳርፍ ቃላት በዚህ ዘመን ውስጥ የለም። የእግዚአብሔር ቃል ግን ያሳርፋል። በእርግጥ የእግዚአብሔርን ቃል የሚሰሙ ከክፉ ይሸሸጋሉ። እግዚአብሔር መልካም ነው። በዚህ በመጨረሻ ዘመን መሸሸጊያችን የምንደበቅበት የምንሸሸግበት የእግዚአብሔር ቃል ብቻ ነው። ዛሬ የእግዚአብሔር ቃል አብሬ የምናየው የማርቆስ ወንጌል ምዕራፍ 1 21 እስከ 28 እናየዋለን። ተባረኩ። ግቡ፣ የእግዚአብሔርን ቃል እንሰማለን፣ እንከፋፈላለን። ጌታ መልካም ነው። ጌታ ስም ይባረክ። እንኳን በደህና በሰላም መጣችሁ የገባችሁ። ጌታ ብስቶ ባርካችሁ። ጌታ መልካም ነው። መጀመሪያ እንደተናገር የእግዚአብሔር ቃል ዛሬ የምናየው የምንከፋፈለው የማርቆስ ወንጌል ምዕራፍ 1 ቁጥር 21 እስከ 28 እናየዋለን። በኢየሱስ ስም ቃሉን አነበዋለሁ። ወደ ቅፍርናሆምም ገባ። ወዲያውም በሰንበት ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸውም ነበረ እንጂ እንደ ጻፎች አይደለም። በትምህርቱም ተገረሙ። በዛን ጊዜም ምኩራባቸው ውስጥ እርኩስ መንፈስ ያለበት ሰው ነበረ። እሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለን? ልታጠፋን መጣን? ማን እንደሆንክ አውቃለሁ፣ የእግዚአብሔር ቅዱስ ብሎ ጮኸ። ኢየሱስም ዝም ብሌ ከሱ ውጣ ብሎ ገሰጸው። እርኩሱ መንፈስ አንፈራገጠና በታላቅ ድምፅ ጮ ከሱ ወጣ። ሃሌሉያ! ኢየሱስ ጌታ ነው። አሜን። ይህን ቃል እግዚአብሔር እንዲያበራልን መንፈስ ቅዱስን ወደ ራሳችን፣ ወደ ነፍሳችን፣ ወደ መንፈሳችን እንጋብዛለን። እግዚአብሔር መልካም ነው። አባታችን አምላካችን ስንጠራ ፈጥነ ደራሻችን መልካም አባታችን መልካም አምላክ፣ አሜን አሜን። በጌታ በኢየሱስ ክርስቶስ ስም ለእኔ ለወገኖቼ ልትል የፈለክ በዚህ ጊዜና ሰዓት ውስጥ በዚህ ቃል ውስጥ ለእኔ የሚያስፈልግ ለወገኖቼ፣ ለወንድሞቼ፣ ለእህቶቼ የሚያስፈልግን ቃል በመንፈሲ አማካይነት በጌታ በኢየሱስ ስም ተናገር። ክፉ እርኩሳን መናፍስቶች በኢየሱስ ስም የተመቱ ይሁን። በታላቅ ድምፅ የዛኔ ከዛ ሰውዬ ውስጥ የነበረ ቤተ ምኩራብ ውስጥ ከሰው ጋር ተቀላቅሎ የተቀመጠ ልዩ አየንዳ የነበረ መንፈስ ጮ እንደወጣ መንፈሱ እንደሄደ መንፈሱ ከሱ እንደተለየ በጌታ በኢየሱስ ስም አላስፈላጊ ነገሮች ከምድራችን፣ ከህዝባችን፣ ከነፍስ ከመንፈሳችን ሬስ ከሌናንዶላ በጌታ በኢየሱስ ክርስቶስ ስም እንድለይ ከዚህ ቃል ኃይል የተነሳ ከዚህ ቃል መገለጥ የተነሳ በጌታ በኢየሱስ ስም እርኩሳን መናፍስቶች በዚህ ሲገንድ ደቂቃ ውስጥ በታላቅ ድምፅ ጮ ምድራችንን ህዝባችንን እየለቀቁ እንዲወጡ በጌታ በኢየሱስ ስም ጸልያለሁ። ክብሪ ይገለጥ በጌታ በኢየሱስ ስም አሜን። ወገኖቼ ተባረኩ። እግዚአብሔር መልካም ነው።
እዚህ ጋር ጌታችን ኢየሱስ ቅፍርናሆም የሚባል ቦታ ሲገኝ መጀመሪያ ደረጃ ከሐዋርያት ጋር ነው የመጣ ቤተ ምኩራብ ገባ በሰንበት ቀን ነው ማስተማር ጀመረ ትምህርቱ እንደ ፈሪሳውያን ትምህርት አልነበረ እንደ ጻፎችም አልነበረ ማለትም በታላቅ ትምህርቱ አስገራሚና አስደናቂ ነበረ በታላቅ የእግዚአብሔር መንግስት የእግዚአብሔር ኃይል የእግዚአብሔር ታላቅነት ገላጭ ስለነበረ ብዙዎቹ ይገረሙ ነበረ ይደነቁም ነበረ ኢየሱስ ትምህርት ያስገርማል ያስደንቃል እሱ ብቻም አይደለም የሚገርማችሁ በዛ ሲያስተምር ሰዎቹ ይገረሙ ነበረ ይደነቁም ነበረ በትምህርቱ ማለት ነው ወደ ቤተ ምኩራብ ገብቶ ሲያስተምር የመጀመሪያ ደረጃ ከጻፎች ጋር አይደለም ትምህርቱ የሚመሳሰለው እንደ ባለስልጣን ነበረ ሃሌሉያ እንደ ባለስልጣን ኢየሱስ ባለስልጣን ነው የመጀመሪያ ደረጃ የኢየሱስ ባለስልጣን መንግስተ ሰማያት ማስገባት ስልጣን አለ ብቃት አለ ሬማ ዱላ ባያ ሃሌሉያ ስለዚህ ቤተ ምኩራብ ውስጥ አንድ እርኩስ መንፈስ የነበረበት ሰውዬ ነበረ የት ቤተ ምኩራብ ውስጥ የት አምልኮ ቦታ ቤተ መቅደስ ማለት ነው እና ኢየሱስ እዛ ገባ እና ማስተማር ጀመረ ትምህርቱ የሚገርማችሁ ማለት ነው እንደ ጻፎች ስላልነበረ እርኩስ መንፈስ የነበረበት ሰውዬ እንዲህ አለ አንተ ልታጠፋን መጣ አለ ኢየሱስ ጌታ ነው ሃሌሉያ ኢየሱስ እኮ የሚያጠፋ የሰይጣንን መንፈስ ነው ስለዚህ ልክ እንደገባ ኢየሱስ ምን አደረገ መሰላችሁ እርኩስ መንፈስ የነበረው ሰውዬ መጮህ ጀመረ አንተን አውቃለሁ አለ ማለት ፈሪሳውያን ሲያስተምሩ ጻፍቶች ፈሪሳውያን ሲያስተምሩ ተናግሮ አቅም ይሄ መንፈስ በምንም ታምር ትንፍስ ብሎ አቅም ይመቸዋል ትምህርቱ እነሱ ሲያስተምሩ ይመቻል ለመንፈሱ ማለት ነው ማለትም የሱን ስራና የሱን አጀንዳ አይቃወም የፈሪሳውያን ትምህርት ይህን እርኩስ መንፈስ የነበረበት ሰውዬ ልዩ አጀንዳ አለ ሌላ ስራ ሌላ እቅድ አለ ሴጣን ሰው ሲቀመጥ የሆነ ሰፈር ሲቀመጥ የሆነ አገር ሲቀመጥ ልዩ አጀንዳ አለ ልዩ አጀንዳው ምንድን ነው ሴጣን ሰው ማጥፋት ነው መግደል ነው ሌላ ነገር የለውም ማለት ነው ሌላ አጀንዳው ሰውን መግደል ነው ሰው ማጥፋት ነው እሱ እና ምን አለ መሰላችሁ የሚገርማችሁ ማለት ነው አቃሉ አለ የናዝሬቱ ኢየሱስ ቅዱስ የእግዚአብሔር ልጅ አንተን አቃሉ ለምን እንደመጣ አቃሉ እኔን ለማጥፋት ነው የመጣ አየንዳይን አቃሉ አዎ ኢየሱስ የሰይጣንን ምሽግ ለማፍረስ ነው የተገለጠ የእግዚአብሔር ልጅ ተገለጠ ይላል የእግዚአብሔር ልጅ ተገለጠ ማለት ጨለማ የጨለማ ቤቶች ይዘጋሉ የብርሃን ቤቶች ይከፈታሉ ኢየሱስ ክርስቶስ ጌታ ነው አሜን በሰፈሪ በመንደሪ በህይወቲ የጨለማ ቤት ከተከፈተ ወየው ወረሰኝ ሞትኩ ብሌ ካለ ኢየሱስ ተገልጧል የጨለማ ቤት የሚዘጋ ኢየሱስ ክርስቶስ ተገለጠ እዚህ ጋር የሚገርማችሁ ማለት ነው አስደናቂ አስገራሚ ስራ ኢየሱስ ሲሰራ እናየዋለን ድምፁ ሰይጣንን ረበሸ ትምህርቱ ሰይጣንን አስደነገጠ ጻፍትና ፈሪሳውያን ሲያስተምሩ ይሄ ሰይጣን እርኩስ መንፈስ የነበረበት ሰው እየተናገረው አቅም ጨብጭቡ ሲባል ይጨበጭባል አሜን በሉ ሲባል አሜን ይላል ጎንቦስ ቀና በሉ ሲል ጎንቦስ ቀና ይላል የት ቤተ መቅደስ ውስጥ ቤተ ምኩራብ ውስጥ ማለት ቁጭ ብሎ ከነሱ ጋር ያመልካል ምንም ችግር አልነበረም ማለት ነው ምንም ችግር አልነበረም የነሱ ትምህርት የሱን ስራ አይቃወምም ማለት ነው ጻፍትና ፈሪሳውያን ብዙ ጊዜ ማለት ነው የሰይጣንን ስራ አይቃወሙ ምንም ጉዳይ የላቸውም ማለት ነው ሰይጣን ከነሱ ጋር ቁጭ ብሎ ያመልካል ምንም ችግር የለም ይስማማሉ ማለት ነው ምስማሙበት አጀንዳ አለ ማለት ነው
እና ከዛ ግን ከሰይጣን ጋር ከርኩሳን መናፍስት ጋር የማይስማማ ቅዱስ የእግዚአብሔር ልጅ የናዝሬቱ ኢየሱስ ገባ ድንገት ቤተ ምኩራብ። ሃሌሉያ አሜን አሜን። አቦ ኢየሱስ እኮ ድንገት ወደ አንተ መጣ እኮ እንዴ! አንተ እኮ ብቻ አልነበርክም፣ አንቺ እኮ ብቻ አልነበርሽም። ኢየሱስ ሲመጣ ያንን እርኩስ መንፈስ እኮ ነው ከአንተ ያባረረኝ። ዋ ዋራባዲና ማስ ቤቴ እኮ በጨለማ ተሞልቶ ነበረ። ኢየሱስ ሲገባ ግን ጨለማ ወጣ፣ ብርሃን ገባ። ሃሌሉያ የናዝሬቱ ኢየሱስ ገባ ማለት ነው። የናዝሬቱ ኢየሱስ ገባ ወደ ቤቲ። የናዝሬቱ ኢየሱስ ገባ፣ ጨለማ ወጣ። እዚህ ጋ ቤተ ምኩራብ ውስጥ ነው ኢየሱስ የገባ። ልክ ቅፍርናሆም ሲገኝ ኢየሱስ የት ገባ? ቤተ ምኩራብ ገባ። ገብቶም ማስተማር ጀመረ። ትምህርቱንም ብዙዎቹ ትምህርቱን መገረም ጀመሩት፣ መደነቅ። ምክንያቱም ይላል እዚህ ጋ ትምህርቱ እንደ ጻፍቶች አልነበረም ይላል፣ በስልጣን ነበረ ይላል። በስልጣን እያስተምር ነበረ፣ በስልጣን እያስተማረ ነበረ እንጂ እንደ ጻፍቶችና እንደ ፈሪሳ እንደ ጻፍቶች አልነበረም። በትምህርቱም ይገረሙ ነበረ። በዛን ጊዜ በምኩራባቸው ውስጥ እርኩስ መንፈስ ያለበት ሰው ነበረ። እሱም የናዝሬቱ ኢየሱስ ሆይ ከአንተ ጋር ምን አለ? አሜን። ሰይጣን ከኢየሱስ ጋር ምን አለ? ከአንተ ጋር የኢየሱስ ልጅ ነህ አንተ፣ የክርስቶስ ልጅ እስከሆንክ ድረስ ሰይጣን ከአንተ ጋር ምን አለ? ምንም የለውም። አሜን። ምንም የለውም በቃ። እና ከአንተ ጋር ምን አለን ይላል እርኩሱ መንፈስ፣ ሰውየው ውስጥ የነበረ ማለት ነው። ልብ በሉ፣ ሰውየው የት ነው ያለ? ቤተ ምኩራብ ውስጥ ነው ያለ። የጻፍቶቹን ትምህርት ይሰማ ነበረ፣ ሲያስተምሩ ይሰማ ነበረ። የኢየሱስ ትምህርት ግን እንደ ባለስልጣን ነበረ ይላል ትምህርቱ ማለት ነው። ማለትም ባለስልጣን ሲባል አንድ ባለስልጣን፣ አንድ አገር ገዢ ማለት ነው፣ ሲመጣ ሁሉ ነገር በእጁ ስለሆነ ማንም ሰው ይፈራዋል ማለት ነው። እዚህ ጋር ባለስልጣን ኢየሱስ መጣ። መንግስት ሰማያትን ማስገባት ስልጣን ያለ ቁልፉ በእጁ ያለ ኢየሱስ ገባ ቤተ ምኩራብ። አስኬሬ ቤንዶላ ሃሌሉያ! ኢየሱስ ጌታ ነው። ድንገት ኢየሱስ እየተራመደ ቤተ መቅደስ ውስጥ ገባ። እርኩስ መንፈስ ከሰው ጋር ተቀላቅሎ የሚያመልክበት ቦታ ገባ እያልኩ ነው። ሰውየ ውስጥ የነበረ እርኩስ መንፈስ ነበረ። ከዛ ከነሱ ጋር እኮ እኩል ቁጭ ብሎ ሰማ። እና ትምህርቱ ያስገርም ነበረ። የሰዎቹን ልብ አገኘ። የሰዎቹን ልብ መጣ። በዛው እርኩስ መንፈስ ተመጣ። ሌሎቹ በትምህርቱ ይገረማሉ፣ ይደነቃሉ። ሰይጣን ደግሞ በትምህርቱ ተመጣ። ኢየሱስ ምን ብሎ ነው የሚያስተምረው መሰላችሁ? ብዙ ጊዜ የኢየሱስ ትምህርት ንስሐ ግቡ፣ የእግዚአብሔር መንግስት ቀርበዋል ብሎ ማስተማር ነው። እሱ መንግስት ሰማያትን ነው። የምስራች ቃል ከክርስቶስ አፍ የሚወጣ መንግስት ሰማያት ነው ሁሌ። ሰይጣን ደግሞ ህርኩሰት ነው። ህርኩሱ መንፈስ ህርኩሰትን ነው፣ አመፂን ነው፣ ተንኮልን ነው። ኢየሱስ ግን ስለ አባቱ መልካምነት ይናገራል። መንግስት ሰማያት አሜን አሜን ቀርበዋል ይላል። መንግስት ሰማያት እና እዚህ ጋር ማለት ነው እርኩሱ መንፈስ ቁጭ ብሎ ትምህርቱን ከሰማ በኋላ ምን አለ መሰላችሁ? አንተን አውቀዋለሁ፣ የናዝሬቱ ኢየሱስ ቅዱስ እግዚአብሔር ልጅ አውቀዋለሁ። ልታጠፋን ነው መጣ አለ። የአንተ አየንዳን አውቃለሁ። ምንድን ነው? ልታጠፋን ነው መጣ። አዎ ኢየሱስ የሰይጣንን ስራ ሊያጠፋ ነው የመጣ። የሰይጣን ስራ ምንድን ነው ወገኖቼ ሆይ? በእርግጥ ማለት ነው የሰይጣን ስራ የመጀመሪያ የሰይጣን ስራ ብዙ ጊዜ ማለት ነው ሰውን ኃጢአት ማሰራት ነው። ምክንያቱም ገነት ኤደን ገነት ገብቶ ምን አደረገ መሰላችሁ? ሁለቱን ሰዎች ማለት ነው በሰላም የሚኖሩ ሰዎች ማለት ነው እግዚአብሔር አገልግሎት የሰጣቸው ሰዎች
የሚያንከባከቡን የሰጣቸው ሰዎች አደራ የሰጣቸው ሰዎች ሄዶ ገብቶ አስጥቷል ተሳሳቱ እነሱ ሰዎች ማለት ነው ምንም ሁሉ ነገር የሞላበት አንዳንድ ጊዜውን ሰይጣን እንደዚህ ስለሌለኝ ነው የፈጠረኝ ምናምን ይባላል ሁሉም ባለበት ወላው ራሱ ገብቶ ዮሐንና አዳምን አሳስቷል እና ምንም ስለሌለ ብቻ አይደለም የምትፈተነው ማለት ነው ሁሉ ሙሉ ሆነ ሳለ ማለትም በዚህ ምድር ላይ የሚያስፈልግ ነገር ሳለ ሰይጣን ሊፈትን ይችላል ቤት ሙሉ ሆኖ ሳለ ሊፈትን ይችላል ትዳሪ ሙሉ ሆኖ ሳለ ሊፈትን ይችላል ምናቴ የትም የሆነ ነገር አጥ አይደለም እያለ ሰይጣን ሊፈትን ይችላል ሁሉ ነገር እያለ ማለት ነው ሁሉ ነገር እያሉ እነዚህ ሰዎች አትብሉ ያለውን ብሉ አለ ብዙ ጊዜ ወገኖቼ ወይ እግዚአብሔር ያልፈቀደ ነገር የሚፈቅድ ካለ ብላ ምንም ችግር የለም የሚል ካለ ሰይጣን ነው እሺ ምንም ራ ያስፈልገው ማለት ነው ጾም ጸሎት ይዬ ይሄን ነገር ጠይቃለሁ አትበለው እግዚአብሔር የከለከለ ብላ ካለ እግዚአብሔር የከለከለ አድርግ ካለ እሱ ሰይጣን ነው ምንም ጥያቄ የለም ማለት ነው ልዩ ትምህርት ምንም አያስፈልግም ልዩ መገለጥ አያስፈልግም ራእይ ህልም አያስፈልግም እግዚአብሔር ከልክሎ እያለ ሄድ ብላ ምንም ችግር የለም አይን ይከፈታል ልዩ ሰውት ይሆናል ትበለጸግ አለ ካለ እግዚአብሔር የከለከለውን የሚፈቅድ ካለ እሱ እርኩስ መንፈስ ነው እና ኢየሱስ መጣና ሲያስተምረው ምን አለ መሰላችሁ ከኔ ጋር ምን አለ አያችሁ ልዩ አየንዳ አለ እሱ ሰይጣን ብዙ ጊዜ ማለት ነው የሆነ ሰው ይዞ ከተቀመጠ አንድ ሰው ውስጥ ሰይጣን ካለ ወገኖቼ ወይ አየንዳ አለ የሆነ ጊዜ ሊገል እኮ ነው የሆነ ጊዜ እኮ ሊያጠፋ ነው እንጂ እኮ ሌላ ልዩ ነገር የለውም ማለት ነው አሁን ሰይጣን ብዙ ጊዜ ከሰው ጮኸ ሲወጣ ምን ነው እኔ ሊገል እኮ ነበረ ይላል አመለጠኝ ይላል ኢየሱስ አስመልጣል አቦ አስመላጩ ኢየሱስ ነው ያስመልጣል ኢየሱስ እና ይህ ሰውዬ ቤተ ምኩራብ ውስጥ ተዝናንቶ እርኩስ መንፈስ ከሱ ጋር ማለት ነው ምንም ችግር የለም ትምህርቱ የትምህርቱ ጥያቄ የለውም መንፈሱ ማለት ነው ፈሪሳውያን ሲያስተምሩ ጻፍትና ፈሪሳውያን ሲያስተምሩ ሰይጣን ምንም ጥያቄ የለውም ደስ ይለዋል ማለት ነው ምክንያቱም ስለ መንግስት ሰማት ስለ እግዚአብሔር ፈቃድ ስለ እግዚአብሔር ሐሳብ ትምህርታቸው ውስጥ የለም ስለ ክርስቶስ አይናገሩም ማለት ነው አጭር ግልጽ ከክርስቶስ ጋር የተነካካ አይደለም ትምህርታቸው ከክርስቶስ ጋር የማይገናኝ ትምህርት ነው የሚያስተምሩት ክርስቶስን ይቃወማሉ ጌታ ኢየሱስ ደግሞ ሰንበት 6 ቀን አለ ያኔ ተፈወሱ እንዳትፈወሱ በሰንበት ቀን የሚሉ ትምህርት ብላ ነበራቸው ስልጠና ነበራቸው ማለት ነው አያቸው አይደለም ትሬኒንግ ይሰጣሉ ሰንበት ሰንበት ማንም እንዳይፈወስ ዛሬ አንድ የሚያስተምረው ሀየንዳ ዛሬ ስልጠና ሰጣለሁ ይላሉ ወጥቶ ምንድነው ሰንበት ሰንበት ማንም እዚህ መጥቶ እንዳይፈወስ ትምህርታቸው ማለት ነው ኢየሱስ ደግሞ ሰንበት ገብተው ይፈውሳል ከሰይጣን ሰው እንዲፈታ ይፈልጉ በሰይጣን ስራ ሰው እንዲኖር ይፈልጋሉ ኢየሱስ ደግሞ ከሰይጣን ስራ ሰው ለመፍታት ነው መጣ ኢቭን የሰይጣንን ምሽግ ለማፍረስ ነው መጣ ኢየሱስ የሰይጣን ምሽግ ምንድነው አጥያት ነው መጀመሪያ እነዛን ሁለቱን ሰዎች ሰላማዊ ሰዎችን ከሞላ ቦታ የተከለከለው ነገር በልቶ አጥያት እንዲሰሩ ስላደረገ ሁሉ ጊዜ የሰይጣን ምሽግ ምንድነው አጥያት ነው ሰይጣን የሚሸሸግበት የሚደበቅበት ሁሉ ጊዜ ማለት ነው የሰይጣን ጭንብል እንደመሰላቸው የሚገፈፉ አንድን ሰው ከአጥያት መስራትን ከቆጠበ ማለት ከአጥያት መስራት ከተወ ሰው የሰይጣን ጭንብል ይገፈፋ ሰይጣን ሰው ይባረራል ሰይጣን በምን ውስጥ ይሸሸጋል ይደበቃል ኃጢአት ውስጥ ነው እግዚአብሔር ኃጢአተኛውን አይጠላም ኃጢአትን ግን ይጠላል ስለዚህ እግዚአብሔር የሚጠላውን ነገር ሰውን ያሰራል ከእግዚአብሔር ሐሳብ ከእግዚአብሔር ፈቃድ ሰውን ለማውጣት ሲፈልግ ሰይጣን ምንድን ነው ኃጢአትን ያሰራል አጭርና ግልጽ ማለት ነው እግዚአብሔር የከለከለውን ያስደርጋል ያሰራል ማለት ነው ሰይጣን ሁሌ እግዚአብሔር አታደርጉ ያለውን ይፈቅዳል ሄዱን እስኪ እናንተ ሁሉ ጊዜ ማለት ነው በሰይጣን አየንዳ ውስጥ እግዚአብሔር የከለከለውን አድርጉ ይላል እግዚአብሔር አታደርጉ ያለውን አድርጉ ይላል እግዚአብሔር ያልፈቀደውን ይፈቅዳል ስለዚህ ይሄ ያለምንም ጥያቄ
የሰይጣን ፈቃድ ያለበት እግዚአብሔር የለበት ማለት ኃጢያትን ያሰራል ከመጀመሪያ ጀምሮ ይላል ኃጢያትን የሚያሰራ ማን ነው ዲያብሎስ ነው ይላል እግዚአብሔር ቃል ዲያብሎስ ኃጢያት ያሰራል ዲያብሎስ እና እዚህ ጋር ሰውየው ርኩስ መንፈስ የነበረበት ገና ጌታ ኢየሱስን ባየ ጊዜ ምን አለ አንቴና ቃል አለ በምንድን ነው የሚያቀው አንደኛ ኢየሱስ ያስተምረው እንደ ጻፎች አልነበረ እንደ ባለ ስልጣን ያስተምር ነበር የኢየሱስ ስልጣን የሰይጣንን ስልጣን ኢየሱስ በስልጣኑ ሰይጣንን ስልጣን ያሳጣል ምንድነው ሰይጣንን ስልጣን የቱ ጋር ነው የሚያጣ አጥያት ኢየሱስ አጥያትን የሰዎች ሁሉ የሰው ልጅ ሁሉ አጥያትን ይቅር ለማለት ነው የሚያጣ ልባቸውን እጃቸውን ልባቸው ጋር ለጌታ ለኢየሱስ የሰጠ ሰው ሁሉ ከኃጢአት ነፃ ይሆናል ማለት ነው ነፃ ይወጣል ማለት ነው እንዲህ ሲባል አንድ ጊዜ ታጥቦ ሰው ከማንም በደል አንድ ጊዜ ሰማያት ይገባል ማለት አይደለም ኢለት ኢለት ይታደሳል ቀን በቀን ማለት ነው አንድ ህፃን ማለት ነው ለምሳሌ አንድ ህፃን ከተወለደ በኋላ እንደሚያድግ ማለት ነው ቀን በቀን ከጥፋት ከክፋት እጁን እየሰበሰበ አሳቡን የቀደሰ ይሄዳል ማለት ነው እና አንድ ጊዜ ሰው አንድ ጊዜ ንሳ ገብቶ ማለት ነው ለምሳሌ ሰው ነፍስ ስጋ አንድ ላይ ያለ በዚህ ሰዓት ላይ ንሳ ገብቶ ነፍሱን ለጌታ ሰጥቶ ወዳውኑ ወደ ጌታ ከሄደ ሰው ያ ሰው ድኗል ነፍስ ገዳይ ሊሆን ይችላል ሌባ ሊሆን ይችላል ብዙ ጥፋት አለበት ግን በክርስቶስ ደም ከታጠበ ኢየሱስ ይቅር ካለለት ወዳውኑ መንግስተ ሰማያት ይገባል ጥያቄ የለው በቃ ምክንያቱም ኢየሱስ የዕዳችንን ጽፈት ለመሻር ነው የመጣ የዕዳ ጽፈት የሚባል አለ ለእያንዳንዱ ሰው ልጅ ከአዳም የመጣ ሁሉ የዕዳ ጽፈት አለ ዕዳ ማለትም ብድር ያለ ሰው ብዙ ጊዜ ማለት ነው እየፈራ ይኖራል ብድር አለበት ያለ ኢየሱስ የእያንዳንዳችን ነፍሳችን ማለት ነው ዕዳ ያለበት ክርስቶስን መቀበል አለብን እጃችንን ልባችንን ለጌታ መስጠት አለብን አይራችን መታደስ አለበት እንደዛ ካልሆነ በዚህ ምድር ላይ ስንኖር ማለት ነው በክፋት በጥፋት የተወጣጠረች ነው በዚህ ምድር ላይ ሁሉ ጊዜ ሰው ኃጢአት እየሰራ ከኃጢአት ጋር እየተስማማ እንዲኖር ይፈልጋል ሰይጣን ለምን ሲባል የኔ ነው ብሎ የራሱ አባል የራሱ የሆነውን ከሱ ጋር የሚሄዱን ከሱ ጋር ሲኦል የሚገቡን ሰዎች የሲኦል ማገዶ ሰዎችን ለማድረግ ሰይጣን ሁሉ ጊዜ ስራውን ይሰራል ማለት ነው ምክንያቱም ለምንድን ነው ከኔ ምን አለ እኮ ነው አለ ከኔ ምን አለ አንተ ኢየሱስን ማለት ነው አይታችኋል ኢየሱስን ከኔ ምን አለ አንተ ኢየሱስም ኢየሱስም ምሽግ ለማፍረስ ለመጣ ወዳውኑ ምን እንዳለ ታውቃላችሁ ኢየሱስ ይርኩሱ መንፈስ ያለበት ሰውዬ መንፈሱ ምን ብሎ ጮኸ አንተን አውቃለሁ እኮ አንተ እኮ ቅዱስ እግዚአብሔር ልጅ ነህ ሲለው ጌታ ኢየሱስ ደግሞ ያንን ይርኩስ መንፈስ ምን አለ ውጣ አለ ዝም ብለ ከሱ ውጣ በታላቅ ድምጽ ጮም ከሰውዬ መንፈሱ ሄደ አሜን ዛሬም ወገኖቼ ሆይ እውነት ለመናገር በምድራችን ላይ በህዝባችን መካከል የገባው ሰይጣን ነፍስ ገዳው ደም አፍሳሹ ሰይጣን ረብሸኛው ሰይጣን ርኩስ መንፈስ ከምድራችን ከህዝባችን መሃል መውጣት አለበት እውነት ለመናገር ክርስቶስ ጣልቃ መግባት አለበት እዚህ ጋር ቤተ ምኩራብ እኮ ጌታ ኢየሱስ መጥቶ እኮ ነው ይሄን ርኩስ መንፈስ የወጣ እንጂ ጻፍቶች ሲያስተምሩ እኮ ምንም ጮኸ አያውቅም የጻፍቶች ትምህርት እኮ ምንም ነገር አይሰማው ህመም አይሰማው ግን ኢየሱስ እንደ ባለ ስልጣን ነበረ ይላል ትምህርቱ እንደ ባለ ስልጣን ነበረ ይላል ብዙዎቹን አስገረመ ያስደነቀ ኢየሱስ ሲያስተምር ማለት ነው ስለዚህ መንፈሱን ያ መንፈስ የነበረበት ሰውዬ መንፈሱን ሄዶ ውስጥ ያለው መንፈስ ወጋ ማለት ነው ባለ ስልጣን ስልጣን ያለ ትምህርት ከአፉ ሲወጣ መጣ
ምን አይነት አያንዳንድ አለ ሁሉ ስለፈልፍና ያዋል በቃ ስራዬ ውስጥ ምን አገባ አንተ ለምን መጣ አንተ ይለዋል እንዴ ለዩ አያንዳ አለ ማለት ነው አያችሁ ሰው ልብ ካለ ሰው ወደ አይምሮ ከተመለሰ በርግጥ ረብሻ ካለ መገዳደል ካለ እዛ ቦታ ሰይጣን አለ ማለት ነው ያለ ምንም ጥያቄ ረብሸኛ ሰይጣን ገብተዋል ማለት ነው ሰው እንዲገዳደል እንዲጣላ የሚያደርገው ሰይጣን ገብተዋል ማለት ነው እና ስለዚህ መንፈሱ ምን አለ መሰላችሁ ምን አገባ ነው እኮ እንደማለት ነው ምን አገባ በእኔ አጀንዳ ምን አገባ ይላል እኮ ኢየሱስ ደግሞ ከሰማይ ሰማያት ሥጋ ለብሶ በድንግል ማርያም የተወለደ የሂዳ ጽፈት ከሁላችን ላይ ያለውን ለመሻር የመጣ ኢየሱስ አጀንዳው ትልቅ አጀንዳ ነበረ ስለዚህ ልክ እንደገባ እርኩሱን መንፈስ ወጋው ከሰውየው ጮወጣ ሰላም ነው መንፈስ ከወጣ እኮ ሰላም ነው አገር ሰላም ይሆናል ሰው ሰላም ይሆናል መንፈሱ መውጣት አለበት እርኩስ መንፈስ እኮ ነው ምን አገባ እንዴ ያገባሃል እንዴ የትም ቦታ ስለ ጥሩ ነገር ስትናገር አያገባም የምር ሰይጣን ነው ገባ ስለ እግዚአብሔር ሀሳብ ስትናገር አያገባም እዚህ ቦታ የእግዚአብሔር ቃል አይነገር የሚል መንፈስ ነው እርኩስ መንፈስ ነው ቅዱስ የእግዚአብሔር መንፈስ አይልም እግዚአብሔር እንዲገለጥ የሚፈልገው የእግዚአብሔር መንፈስ ብቻ ነው አገር በሰላም እንድትኖር የሚፈልገው የእግዚአብሔር መንፈስ ነው የእግዚአብሔር ልጅ ነው እሱ የሰላም ጌታ ነው የሰላም አለቃ ኢየሱስ ለምሳሌ አዋርያት ቤት ዘግቶ ኢየሱስ ተገደለ ተሰቀለ ሞቴ ተቀበረ ተስፋ ቆረጡ ተስፋ ያደረጉት እሱ ነበረ ከዛ ቤት ውስጥ ገብቶ ቤት ዘግቶ ቁጭ አሉ ኢየሱስ ቤት ሳይከፍት ማለት ነው በመሃላቸው ገብቶ ቤት ሳይከፈት ሰላም ለእናንተ ያለ አያችሁ ኢየሱስ ሰላም ይሰጣል ማለት ነው ሁኔታ ከቦ ያለ ሁሉ ነገር እንዳለ ሳለ ኢየሱስ ይገባና በመሃል ማለት ነው አዲስ ነገር ይሰራል ኢየሱስ ጌታ ነው አጠጋቢ ነገር ሰላም የሚያወርድ ነገር ያንን እርኩስ መንፈስ የሚያባር አልነበረም ጻፍቶች ሲያስተምሩ ማለት ነው ጻፍቶች እኮ ያምልኮ መልክ አላቸው ኢየሱስ እንዲገለጥ አይፈልጉ ያምልኮ ሴርሞኒ አላቸው ግን አምልኳቸውና ትምህርታቸው ሰይጣንን አባረረ ሰይጣን በመሃላቸው ቁጭ ብሎ ነው ሰው ሲጣላ ሰው በበሽታ ሲቀመጥ ሰው በእስራት ሲቀመጥ ደንታቸው አይደለም ለምን ሲባል ከአባላቸው አንድ ነው ሰይጣን ራሱ እና አመፀኛ ሰው አመፀኛ ሲሆን ማለት ነው ሰው ተንኮለኛ ሲሆን ከሰይጣን ጋር ይስማማል ከሰይጣን ጋር የሚስማማበት አጀንዳ ይፈጥራል ከዚህ የተነሳ አመፃ ይበዛል ሰይጣን ባለበት ቦታ አመፃ ይበዛል ተንኮል ይበዛል ሰው ልጅ ያኔ መገዳደል ይጀምራል ጭካኔ ይገባበታል አረመንነት ይመጣበታል በቃ ያኔ ምን ይሆናል ወንድሙ ቢሞት ባጠገቡ ማለት ምንም አይመስለው ሰይጣናዊ መንፈስ ለገባበት ሰይጣናዊ አጀንዳ በመሃል ስላለ አሁን እነዚህ ፈሪሳውያን እኮ ሰንበት ቀን ነው ማንም እዚህ ጋር መጥቶ እንዳይፈወስ የሚሉበት ጉዳይ እኮ በመሃላቸው ሰይጣን አለ እኮ ቁጭ ብለዋል እርኩሱ መንፈስ በሰውዬ ውስጥ ቁጭ ብለዋል ሰውዬን አስሮ ቁጭ ብለዋል የራሱ አጀንዳ አለ ምን አገባ የሚል ሰይጣን እዚህ ጋር ኢየሱስን የእግዚአብሔር ልጅን ምን አገባ በስራችን ምን አገባ አንተ ለምንድን ነው እኛን እኮ ልታጠፋ ነው መጣ እኮ የእኛን ስራ እኮ ልታበላሽ ነው መጣ እኮ የሚል መንፈስ በመሃላቸው ቁጭ ብለዋል ስለዚህ ሰው እንዲፈወስ አይፈልጉም ስድስት ቀን አለ ሌላ ቦታ ተፈወሱ በሰንበት ቀን አትፈወሱ እንደው ሌላ ቀን መታችሁ ተፈወሱ እዚህ ኢየሱስ ደግሞ ሰንበት ሰው መፈታት አለበት ሰው ካልተፈታ ሰንበት ምን ትርጉም አለ ሰው በሰላም ወጥቶ ካልገባ ሰንበት ምን ትርጉም አለ ሰንበት ለክብራቸው ነው የተጠቀሙት እነሱ ለዝናቸው ለእግዚአብሔር ክብር አይደለም የተጠቀሙት ሙሴ እኮ ህጉን ከእግዚአብሔር ተቀብሎ ሲጽፍ ዝም ብሎ ተራ ህግ አልነበረም እንዴ በሲና ተራራ ላይ ማለት ነው ከእግዚአብሔር ጋር በእግዚአብሔር ክብር ውስጥ ሆኖ ነው የተቀበለ
የክብር ዳመና መጥቶ በዛ ውስጥ የእግዚአብሔር ድምጽ መጥቶ ከሱ ተቀብሎ ነው የጻፈ እንጂ እነሱ ዝም ብሎ ያረባቸው የልብ ልባቸውን የሚያስተምሩበት ክብራቸውን የሚጠብቁበት ዝናቸውን የሚገልጡበት እርኩስ መንፈስ ተገና አድርጎ የሚቀመጥበት ትምህርት አልነበረ። የሚገርማችሁ የሙሴ ሕግ ማለቴ ነው እና የሙሴን ሕግ ያስተምራሉ፣ የእግዚአብሔርን ክብር ግን ይገፋሉ፣ የእግዚአብሔርን ልጅ ግን ይገፋሉ። የሚፈውሰውን የሚፈታው ስድስት ቀን አለ ብሎ ሰንበት አካባቢ የሰንበት አካባሪ ናቸው፣ እግዚአብሔርን ግን ማከብሩ ነበረ። ስለዚህ ሰይጣን ለመቀመጥ ምንም አይጨነቅም ማለት ነው። የሰይጣን ስፍራ የሚከለክል አይደለም ትምህርታቸው። በመሀላቸው መቀመጥ ይችላል፣ ድርሻ አለው። እግዚአብሔር በሌለበት ቦታ እኮ ሰይጣን ድርሻ አለው እና ኢየሱስ ግን ገባ፣ የእግዚአብሔር ቀን መጣ። ኢየሱስ ገባ፣ ያንን እርኩስ መንፈስ ከሰውዬ አባረረ። ሰዎቹ ብዙ ሰዎች መገረም ጀመሩ። የሚገርማችሁ ሰዎቹ ኢየሱስ ምን አለ መሰላችሁ? ኢየሱስም ዝም ብለህ ከሱ ውጣ ብሎ ገሰጸው ይላል። ዝም ብለህ ከሱ ውጣ፣ እርኩስ መንፈስ አንፈራገጠና በታላቅ ድምፅ ጮ ከሱ ወጣ ይላል። ቁጥር ስድስት ላይ በታላቅ ድምፅ ጮ ከሱ ወጣ። ያ የሚከራከረው እኔ አየንዳ አለኝ እኔ ልዩ ተልእኮ አለኝ ብሎ የሚከራከረው አምልኮ ቦታ ቁጭ ብሎ የሚከራከረው አያችሁ፣ የጻፍቶቹን ትምህርት የሚሰማ የጻፍቶቹን ትምህርት የማይፈራ መንፈስ ቁጭ ብለዋል በመሀላቸው። ትምህርታቸው ሰይጣንን አይነካም፣ የሰይጣንን ስራ አይነካም፣ የሰይጣንን አየንዳ አይነካም። ልዩ ተልእኮ አለ በመሀላቸው ያለ ሰይጣን በሰይጣን የተሞላ በሰይጣን መንፈስ የሚመራ ሰው በመሀላቸው ነበረ። አንድንም ቀን የጻፍቶቹን ትምህርት ፈርቶ ጮዋቅ ቀን መጣ። አቦ ቀን ይመጣል። እሺ ሰይጣን የሚጮህበት ቀን ይመጣል እንዳይመስልኝ፣ በአሁን ሰዓት ማለት ነው። ሰውና ሰው እንደ አውሬ ጥላቻ የዘፈነበት ጥላቻ እንደው እንደ ፋሽን የተቆጠረበት በቃ ሰው ብድግ ብሎ ወንድሙን የጠላበት የገደለበት የጨከነበት ዘመን ነው። አትሞኙ፣ የሰይጣን አየንዳ ነው። እሺ ቤተ ምኩራብ ውስጥ ቁጭ ብሎ ነበረ እኮ እያልኳችሁ ነው። የምን አምልኮ ያለበት ቦታ ሁል ጊዜ የሙሴ ሕግ የምሰበክበት ቦታ ነበረ። ሰይጣን ያ እርኩስ መንፈስ በእስራኤል ለምን ገባ? አንተ የእግዚአብሔር ልጅ የናዝሬቱ ኢየሱስ እኔ አንተን አውቃለሁ የሚል ኢየሱስ ሲመጣ ማለት ነው። ስለዚህ ዛሬም አሁንም ለፍልፎ ያ እርኩስ መንፈስ ሰውን የሚያጋይ ሰውን የሚያገዳደል ከሰው መሀል የሚወጣበት ጊዜ ደርሰዋል። ክርስቶስ ጣልቃ ይገባል። ውጣ አለ ኢየሱስ በታላቅ ድምፅ። ካፈራገጠ በኋላ በታላቅ ድምፅ ጮሆ ከሰውዬ ወጣ ይላል። ዛሬም አገራችን የሚበጠብጥ ሰይጣን ይወጣል። ጌታ ምስክሬ ነው። ነገር ሁሉ እንዳልነበረ ይቀየራል። በቃ ሰይጣን የገባበት እርኩስ መንፈስ የገባበት ሰውን ልጅ ገብቶ እየበጠበጠ ነው ያለ በአሁን ሰዓት ማለት ነው። እርኩስ መንፈስ ኢየሱስ ሲመጣ ጥርግ ብሎ ነው የሚጠፋ። ኢየሱስ ይገባል መሀል ምድራችንን እግዚአብሔር ያስባል። እርኩስ መንፈስ ሰውን መጨረስ ነው። እርኩስ መንፈስ ሰውን መግደል ነው። ጥላቻ ነው የሚዘራ፣ ክፋትን ነው፣ አመፅን ነው፣ ጭካኔን ነው። እርኩስ መንፈስ ለሰው ልጅ ክብር የለው፣ ምንም ክብር የለው። ለሰው ልጅ ግን ክብር ያለ ጌታ ዝቅ ብሎ ሥጋ ለብሶ ኢየሱስ ሰውን ለማንሳት መጥተዋል። የክርስቶስ ደም በዚህ ምድር ላይ ፈሰዋል። ስለዚህ የሰው ደም እንደፈሰሰ አይቀርም ማለት ነው። እግዚአብሔር ልጅ ኢየሱስ ደሙን አፈሰዋል። ስለዚህ የማንም ደም እንዲፈስ የእግዚአብሔር ፈቃድ ሀሳብ አይደለም። ይህ እርኩሳን መንፈስ ያን ቤተ መቅደሱ ቁጭ ብሎ ጻፍት ፈሪሳውያን ሲያስተምሩ ያልደነገጠ መንፈስ ዛሬም የሰውኛ ነገር የሰው መሀልነት በመወላበት ምድር ላይ የሰው እኔነት እኔ አውቃለሁ እኔ እችላለሁ እኔ አቅልያለሁ የሚልበት ዘመን ውስጥ ገብተናል።
አንተ አጣቅም እኔ ነው የሚያቅልኝ እኔ ነኝ ሰው እኮ እንደዚህ እያለ ነው ወንድሙን አንተ ምንም አታውቀው እኔ ነው የሚያቅልኝ እኔ አስብልህ ያለው እኔ ጭንቅላት ወንድልህ ያለው ባለበት ጊዜ ኖ ሮንግ ነው ትልቅ ሮንግ ነው እንደዚህ አይነት እግዚአብሔር ለእያንዳንዱ ሰው ልጅ ትልቅ አየ እንዳለ ራሴን ችለ እንድትኖር የእግዚአብሔር ሀሳብና ፈቃድ ነው ማንንም እንደ እንስሳ እንድትነዳ እግዚአብሔር አይፈቅድልህም በቃ ዝም ብለህ በቃ አለ አይደለም እንደ እንስሳ እየነዳ እንድታወጣ እንድታገባ እግዚአብሔር ሰውን ልጅ ለአንተ ያሰጠን ሰው ልጅ እንዲገዛ አይደለም ሲጀመር ራሱ ማለት ነው ውድቀት ነው ይሄ ራሱ ሰው ልጅ እንዲገዛ ነው እንጂ አዳም እንዲገዛ ነው እንጂ እንዲገዛ አልነበረም ገጂ ነው እንጂ የሚገዛ አልነበረም ሰው ልጅ ክብር አለ በቃ እና እግዚአብሔር ይመጣል ያንን ጊዜ ቤተ ምክራብ እንደገባ ኢየሱስ ዛሬ በምድራችን በህዝባችን መሀል ይገባል በቃ ዛሬ የሚበጠብጠው እርኩስ መንፈስ ተስፋ ይቆርጣል ጮሆ ይወጣል አይ ቀሬ ነው ኢየሱስ ክርስቶስ ጌታ ነው ስለዚህ እርኩስን መንፈስ የምታስተናግዱ ሰዎች ሳታፍሩ እርኩስን ስራ የእርኩሰትን ስራ እጃቸውን ከዛ አውጡት አሳባቸውን ከዛ አውጡት እንደዛ ካልሆነ እግዚአብሔር ይመጣል ጌታ ኢየሱስ እኮ መጣና ምን አደረገ ሰውዬ ውስጥ የነበረውን ይርኩስ መንፈስ ዘዛ ቤተ ምክራብ ውስጥ ከሰውዬው ጋር ሰውዬ ውስጥ የነበረውን ውጣ አለ ውጣ አንፈራገጠና ጮኸ ከሱ ወጣ ተለየ መንፈሱ ማለት ነው ሰውዬው ሰው እኮ ነው አንተ እኮ ሰው ነው እንደ አውሬ ስትሆን አስተሳሰቢ አውሬ አሰራሪ አውሬ ያ ይርኩስ መንፈስ ነው እንደዚህ የሚያደርግ እግዚአብሔር ከአንተ ይህንን ይርኩስ መንፈስ ከለየ አንተም ሰው ትሆናለህ አስተሳሰብም ማለት ነው ለወንድም ታስባለህ ለመግደል አትነሳም ለመግደል አታስብም አትጠላው ጥላቻ እኮ የመጀመሪያ ደረጃ ነፍሰ ገዳይነት ነው በቃ ማታበላውን ማታጠጣውን ዝም ብለህ ትጠላለህ እንዴ አብላልኝ አጠጣኝ ያላለውን ሰው ቤቲ መጥቶ አንተን ያልደፈረ ሰው አንተ እኮ የኔ ነው ሳይል መጥቴ ራሲ አንተ ማጥፋት አለብህ አንተ መግደል አለብህ ስትል እግዚአብሔር ይፈርዳል ወገኖቼ በጣም ከባድ እኮ ነው ዛሬ ሰው ሞራል የምንሰብር እግዚአብሔር ይመጣል ቀላል ይመስለናል ለጊዜው እንሸወዳለን ማለት ነው እና እርኩስ መንፈስ ሰውን ከተጠቀመ እንደዚህ ነው የናዝሬቱ ኢየሱስ ምን አገባ ብሎ እኮ በገዛው ቤቱ በቤተ መቅደሱ ኢየሱስን እኮ ነው እንደዛ አለ በርኩስ መንፈስ ድፍረቱን አያችሁ አይደለ ሰውን ነፃ ለማውጣት ይህንን ባለስልጣን ትምህርቱ እንደ ባለስልጣን ነበረ ይላል እንደ ጻፍቶች አልነበረም የኢየሱስ ትምህርት እሱ የሚሰብከው እኮ መንግስት ሰማዕት የእግዚአብሔርን መንግስት ነው የሚሰብከው ሴጣን እኮ ለሰው የሚሰብከው ሲኦል ነው ጥፋት ነው ሴጣንን የሚያገለግሉ የት እንደሚሄዱ እኮ ከዛሬ እኮ ማወቅ አለባችሁ እናንተ ሰዎች ሰማችሁ ሴጣንን የምታገለግሉ እኮ ከዛሬ ነው ማወቅ አለባችሁ ሴጣን እኮ ከስራው ነው በቃ እና በመንገዱ እናንተ እየመራ ነው ጥፋትን ግደል ካለ ጥላው ካለ በቃ አለቅ ያንተ መንገድ የት እንደሆነ ይታወቃል ያንተ ሀገር የት እንደሆነ ይታወቃል ማለት ነው የራሱን ስራ አሰርቶ ሲሆን ነው የሚወስድ አንድ ቀን ማለት ነው ስለዚህ ወገኖቼ በጣም እንድጠንቀቅ ማለት ነው አመፅ በዛበት ተንኮል በበዛበት ጥላቻ በበዛበት እጆቻችንን ከልባችን ጋር እንሰብስብ ንስሐ እንግባ እንመለስ ደም በደም እኮ ሆነናል እጃችን እኮ ደም ነው ሶሪ አለማስተዋል እኮ ይገላል አለማስተዋል ሌላው እብደት ነው በቃ የእብደት መንፈስ ነው እብድ እኮ ራቆት ቢሄድም እብድ እኮ ስናገርም ሰው ምንም እኮ አይቀየምም ምንም በስማም ብሎ ነው የሚያልፈው እብዱ መጣ ብሎ ማለት ነው
ሰውየው ራሱ በስም አይጠራ እብዱ ነው የሚባለው ሰው ሁሉ ማለት ነው ሲሞን ዝናውን ምኑን ክብሩን ጥሎ ያበደበት ዘመን አይደለ እንዴ የመጨረሻ ዘመን መሆኑ እኮ በዚህ ይታወቃል በጥላቻ አብደዋል ሰው በመግደል አብደዋል በቃ ጨከነ ሰው ስለዚህ ከዚህ እብደት መውጣት አለብን ከጭካኔ እብደት መውጣት አለብን አብዴናል እኮ እብድ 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 እኮ በስሙ አይጠራም እብድ መጣ ነው የሚባለው በገዛ በተወለደ አገር አካባቢ እብድ ተብሎ ነው የሚጠራ አያችሁ ስራ እኮ ነው እንደዚህ የሚያስጠራ ማለት ነው እብድ ስራ ስለሚሰራ ስለዚህ እያንዳንዳችን የእብድ ስራ ነው እየሰራ ነው ያለን ማስተዋል አለብን መመለስ አለብን ብትመለሱ ይላል እግዚአብሔር ቃል ወደ እኔ ተመለሱ እና እዚህ ጋ ጌታችን ኢየሱስ ገብቶ ሲያስተምር ርኩስ መንፈስ ራሱ ነገረ ማን እንደሆነ ኢየሱስ እኮ ማን እንደሆነ ሴጣን ራሱ እኮ ያውቃል አንተ እኮ ኢየሱስ ራስ ስራ የሴጣን ስራ ለሴጣን ስራ ጎንበስ ቀና ስትል ሰውን ስትገል ደም ስታፈስ አይተ ያለ አይደል ወንድምን ስታዋርድ የሴጣን ስራ ነው የሰራ ያለ የሚያዋርደው የሚገለው ሴጣን ነው አየክ ልብ በለው እስኪ ልብ ማለት አለብን በቃ እግዚአብሔርን ሰውን አዋርድም ሰውን አይገልም እግዚአብሔር ሰው እንዲሞት ፈቃዱ ማሳቡም አይደለም ሰው እንዳይሞት ነው ኢየሱስ ክርስቶስ መጥቶ የሞተ ሞታችን የወሰደ ኢየሱስ እንዳንሞት ነው እሺ ግን ኃጢአት ምን ያደርጋል ገዳይ ነው ኃጢአት ነፍስን ያጠፋ ኃጢአት ነፍስን ነው የሚወስደው ኃጢአት ያሰራ ሰይጣን በኃጢአት ውስጥ ማናለ በኃጢአት ጀርባ ማናለ ሰይጣን ነው ያለ ስለዚህ መጠንቀቅ አለብን መመለስ አለብን በጣም ያስፈልጋል ማለት ነው ልብ ማለት አለብን ጥላቻ የሰይጣን ነው ምክንያቱም የጥላቻው ዘር ምንድነው ፍሬው መግደል ነው እና መንግስ ነፍሰ ገዳይነት መንግስ ሰማያት እንዳንወርስ ያደርጋል መቼም ማንም ሰው ነፍስ አጥፍቶ መንግስተ ሰማያት አለልኝ ይገባሉ ብሎ ካሰበ የለም መጽሐፍ ቅዱስ ነው ያለ ሰው አይደለም እና ጌታችን ኢየሱስ ይሄንን ሁሉ ሲሰራ ማለት ነው ዝናው ሲወጣ ሲያስተምር የተደነቁ ሰዎች ምን አሉ መሰላችሁ አስተምሮቱ እንደ ባለ ስልጣን ነው ሲያስተምር እንደ ባለ ስልጣን ነው እርኩሳን መንፈስ ይገዛሉ ይታዘዙለታል ያዛል እርኩሳን መንፈስ ደግሞ ይታዘዙለታል ይላል እዚህ ጋር ብሎ ዝናው ወጣ ሰው ሁሉ የኢየሱስ ክርስቶስን ዝና ስልጣኑን መናገር ጀመረ በቃ ቁጥር 28 ላይ ሰውየው መንፈሱ ጨዋ ከሱ ወጣ አቤት አሉ ሰዎቹ የጻፍቶቹን ትምህርት ተደንቆ አያውቅም ሰው አቤት ሁሉ የሚያስደንቅ የክርስቶስ ትምህርት ብቻ ነው እሺ አንተን የሚያስገር የሚያስደንቅ የነገስታት ቃል አይደለም የመንግስታት ቃልም አይደለም እነሱ እኮ በመግደል ታወቁ እኮ እግዚአብሔር ምሕረት ያደርግላችሁ እንጂ ኢየሱስ ግን የታወቀ የተገረመበት ሰው ሁሉ የተገረሙበት ጊዜ ምንድን ነበር ይመስላል እንደ ባለ ስልጣን ነው ይላል እና እንዴ አሉ ርኩሳን መናፍስት ይገዙ ይታዘዙለታል ያዛቸዋል ይታዘዙ እነሱ ደግሞ ይታዘዛሉ አሉ እና ሰው ሁሉ አወሩት ይላል ሰው ሁሉ በዛ አወራ ዝናው ወጣ ይላል ተወራ በቃ ወገኖቼ በአሁን ሰዓት ማለት ነው የርኩሰት ስራ የሰይጣን ስራ በምድራችን ላይ ታወቀ አይደለም የእግዚአብሔር ዝና ደግሞ የሚታወቅበት ጊዜ ቅርብ ነው ምን እርኩሱ መንፈስ ከተባረረ እኮ ኢየሱስ ነው የሚታወቀው እዚህ ጋር እኮ ሁሌ ያ መንፈስ ማለት ነው ቁጭ ብሎ ነበረ ከነሱ ጋር ችግር እኮ ነው አንዳንድ ጊዜ እኮ አሜን ስላለ ዝማሬ ስላለ የአምልኮ መልክ ስላለ ሁሉ ነገር ሲሞሪ ስላለ ሰላም ይመስለናል ርኩስ መንፈስ ከኛ ጋር የተቀመጠ ምን ሰላም አለ ባካችሁ ጥላቻ እያለ ጥላቻ ማን ነው የሚዘራ
ማነው የሚያፈልቀው? ማነው የሚያፈራው? እርኩስ መንፈስ ሰይጣን ነው። በቃ ሰይጣንን ያስተናገርን ሳለ ምን መልካም አለ? ያስመሰልን እኮ ነው የምንኖረው። ፍቅር አለ እኮ። የምን ፍቅር? ውሸታም። የምን ፍቅር? ነፍሰ ገዳይ። ምን ደግሞ ምን ፍቅር አለች? ዝም ብለህ እኮ ነው የምታወራ። ኢየሱስ ገባና ምን አደረገ? እነዛ የሚያስተምሩ ቀን በቀን የገቡ አያችሁ፣ ሳምንት ሰንበት እየጠበቁ የገቡ እያስተማሩ ነበረ። ትምህርታቸው እኮ ይታወቃል። አያችሁ፣ ሰይጣን አንድ ቀን ማለት ነው በሰይጣን ጆሮ ላይ አንድ ቀን ተሰምቶ አያውቅም የእነሱ ትምህርት። የኢየሱስ ትምህርት ግን ሰይጣን ከቦታው ከተቀመጠበት ቦታው ወንበሩን ነው ያነቃነቀ ኢየሱስ ሲገባ። አሜን፣ ሃሌሉያ። ኢየሱስ ሲገባ የእርኩሰት ወንበር ይገለበጣል። ኢየሱስ ሲገባ የሰይጣን ዙፋኖች ይገረሰሳሉ። ጥላቻዎች፣ ነፍሰ ገዳይነት፣ እነዚያ የእንዳ ሁሉ ይቀደዳሉ። ሰውዬ ውስጥ የነበረ መንፈስ ምን አለ መሰላችሁ? ልዩ ተልእኮ የእንዳ አክለ እኮ ምን አገባ አለ። ለምንድን የምትነካን? የምንሰራ እንሰራለን እኛ። ለካ ጻፍትና ፈሪሳውያን ተመስሎ ኢየሱስ ሰዎቹን እንዳይፈታ በሽተኞቹን እንዳይፈውስ ሰንበት ቀን ነው እያለ በሰንበት የሚነግደው ነጋዴ መንፈስ ለካ በቤተ ምክራብ ውስጥ ተደብቆ ተቀምጦ ነበረ። አያችሁ፣ አሳዛኝ እኮ ነው። እያመለክን እያለ እየዘመርን እያለ በጣም የሚገርም ነገር እኮ ነው። የሚሸውደ መንፈስ በመሀላችን በመካከላችን ተቀምጠዋል። እና የእኛ ትምህርት ደግሞ የምናስተምረው ደግሞ ስብከታችን እንደው ጸሎታችን እንደው አስተምሮታችን በምንም ታምር እሱን አይነካው እና ተመችተዋል ማለት ነው። ግን የኢየሱስ ትምህርት የኢየሱስ አመጣት ለሰይጣን አይመቸው። ከመጀመሪያ ጀምሮ በሕፃንነቱ ለመግደል ፈልጎ ነበር እኮ ሰይጣን ኢየሱስን እኮ ለመግደል ፈልጎ ነበር። አስቦ ነበረ እሱ መግደል ነው። ሁሌ አዳም እኮ ከዚህ ከበላ ትሞታለህ፣ ሞትን ትሞታለህ ተብሎ አይደለም? በቃ ሞትን ትሞታለህ ብሎ ስለነበረ እንዲሞት ነው ብላ ምንም ችግር የለም ብሎ ሰው እንዲሞት ነው ሰይጣን የሚፈልገው። ኢየሱስም በዛ ሞት እሱ ግን ሞትን ለመዋጥ ነው የመጣ። አይሞትም ኢየሱስ ሞትን ለመዋጥ በሰው ልጅ ላይ የታወጀው የተቀመጠው የእንዳውን ሞት ለመዋጥ ነው ኢየሱስ የመጣ። በቃ ሞት ሆይ አለ። ዋው! አሜን። ሞት ሆይ መውጊያ የት አለ አለ። ተሰበረ መውጊያው። ሲኦል ሆይ አለ። ቁልፉን ሄዶ ተቀበለ። ሰብሰብ አድርጎ ብልት ሰብሰብ አድርጎ መቅበር ነበረ የሲኦል ስልጣን። ኢየሱስ ገባና ወረደና ተቀበለ። ቁልፉን ከእጁ ወሰደ። ታዲያ ዛሬ በክርስቶስ ኢየሱስ ያመኑ ሁሉ ከዛ ሞት አመለጡ። ያመለጡ አንተ ማመልጥያል፣ አንቺ ማመለጥ ክርስቶስን ልባቸውንና እጃቸውን ለክርስቶስ የሰጡ ሰዎች ሁሉ ከዚህ ሞት አመልጠዋል ማለት ነው። ክርስቶስ ሞታችንን በሞቱ ሽሯል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰው ተመስሎ አምልኮ ቦታ እየተቀመጠ እያስመሰለ ሰውዬ ውስጥ የነበረ የእርኩሱ መንፈስ ተመታ። አሜን። ይመታል። የሚመታ መንፈስ አለ በዚህ ዘመን። ተደብቆ የተቀመጠ አስመስሎ የተቀመጠ ልዩ አየንዳ አለ። በቤት እየተቀመጠ በሰፈር እየተቀመጠ በቤተ ክርስቲያን የተቀመጠ የተመሰለ በቃ በየሃይማኖት ቤት ተደብቆ የተቀመጠ ልዩ ተልእኮ ያለ ኢየሱስን ግን ፈጽሞ የሚጠላ የናዝሬቱ ኢየሱስን ፈጽሞ የሚቃወም ግን አምልኮ መልክ አለ። መልኩ አምልኮ ነው፣ ግን ሃይማኖት ቤት ነው። ኢየሱስን ግን ይጠላዋል፣ አይፈልገውም። የጴንጤ መሰብሰባ ጴንጤዎች የሚሰበሰቡበት ሊሆን ይችላል፣ ግን ኢየሱስን አይፈልገውም። ዋው! ኢየሱስ ግን መጥተዋል። ኢየሱስ እኮ አንድ ሁለት ሶስት ብትሆኑ እዛ ብትሆኑ ይገኛሉ እኮ ነው አለ ኢየሱስ፣ እንጂ ቤተ ክርስቲያን ስትሆኑ ይገኛሉ አላለ። የትም ቦታውን ስራ ቦታም ኢየሱስ ይገኛል። ኦፊስ ውስጥ ነው ኢየሱስ የሚገኘው።
አንድ ሁለት ሶስት ሆናችሁ ሰው እዛ ጋር አለ ኢየሱስ እዛ አለ በቃ ምንም የሚከለክለው የለም እሱ ከሌለ የለንማ አንተም እኮ የለህማ ለምሳሌ አሳ ውሃ ውስጥ ይኖራል የአሳ መኖሪያ የአሳ መቀመጫ የት ነው ውሃ ውስጥ ነው እና አሳ የት ነው መኖር ካለበት ከተባለ ከተፈጥሮ የተሰጣት ውሃ ውስጥ ነው ሰው ልጅ ማለት ነው ያለ እግዚአብሔር መኖር አይችልም የትም ቦታ ክርስቶስ የትም ቦታ እግዚአብሔር ይገኛል በቃ አለቀ ስለዚህ እርኩሱ መንፈስ ያለበት ሰዎች ደግሞ ምን ይላሉ መሰላችሁ ስለ ክርስቶስ እንድነሳ አይፈልጉም በቃ አለቀ አይፈልጉም አይን ነገር ይላሉ እዚህ ቦታ አይፈቀድ ይላሉ ይፈቀዳል ሰማይ ምድርና ሰማይና ምድርን የፈጠረ እግዚአብሔር ነው ስለሱ ይነገራል ኢየሱስ ይመጣል በገዛ በፈጠረው ነው እንደዚህ የምትከለክሰው አንተ አንተ ለነገሩ አንተ እኮ አይደለም ያ እርኩስ መንፈስ ምን አለ የናዝረቱ ኢየሱስ በስራችን ውስጥ ለምን ትገባለህ አለ እኮ ሊገል እኮ ነው የእግዚአብሔር ቃል አይነገር የምትል አንተ አትናገር ብለህ የምትናገረው ለሰይጣን አፍ የሆናችሁ ለሰይጣን ፍቃድ ቦታቸውን ስፍራቸውን ውስጣቸውን ለሰይጣን የሰጣቸው ሰዎች አንድ ቀን ይገላቸዋል ታውቃላችሁ መቼም እኮ ተበጥብጦ የተቀመጠ ሰይጣን ሰው ውስጥ አለ ማለት ተበጥብጦ የተቀመጠ የተቀበረ ፈንጅ ነው ሌላው ደግሞ ተበጥብጦ የተቀመጠ መርዝ ነው ሰይጣን አንድ ቀን ሊያጠፋ እኮ ነው ተደብቆ ውስጥ የተቀመጠ የእግዚአብሔር ይነሳብ የእግዚአብሔርን ፈቃድ እንዳትቀበል የሚያደርግ ስለዚህ ወገኖቼ እንጠንቀቅ አምልኳችን ይፈተሽ በቃ ሁሉ ነገራችን ይፈተሽ የሰይጣን ቤተ ምኩራብ ውስጥ እኮ ነበረ ቤተ መቅደስ ነበረ ኢየሱስ ካልገባ የኢየሱስ ነገር ከሌለበት ሰይጣን በሰላም ይቀመጣል ከኛ ጋር ምንም ችግር የለም ኢየሱስ ካለ ባዶ ከሆነ ኢየሱስ ከሌለበት ሰይጣን በሰላም ይቀመጣል ግን ልዩ አየንዳ አለ ሊገል ነው ሊያጠፋ ነው አንድ ቀን እና መጠንቀቅ አለብኝ ሁላችን ክርስቲያን ነን እኮ እነዛ እኮ እስራኤል ቤት እኮ ናቸው እንዴ የተመረጡ እኮ ናቸው እንዴ የሙሴን ህግ እኮ ነው የሚያስተምሩት ሰንበት ሰንበት እኮ የሰንበት ትምህርት እኮ የሚሰጡት እኮ የሙሴን ህግ ነው ግን ለክብራቸው ስላደረጉ ነው ለዝናቸው ስላደረጉ ነው ያ ለዝናቸው ለክብራቸው የምናደርገው ነገር ለሰይጣን ይመቸዋል ለእግዚአብሔር ክብር ለእግዚአብሔር ዝና የምናደርገው ሰይጣን አይፈልገውም ልክ የእግዚአብሔር ክብር ሲነገር እንደ ባለ ስልጣን የእግዚአብሔርን ስልጣን ስለተናገረ እዛ ቦታ ሰይጣን ጮኸ ስለዚህ ወገኖቼ ሆይ ሁሉ ነገር ለእግዚአብሔር ስልጣን ስልጣናችን ለእግዚአብሔር ስልጣን እንልቀቀው የመጀመሪያ ስልጣን እግዚአብሔር እናደርገው አንተም ባለ ስልጣን እግዚአብሔር ይባርክ የመጀመሪያ ባለ ስልጣን እግዚአብሔር ባንተ ላይ እንዲነግስ አድርገው በቃ እግዚአብሔር ባንተ ቤት ይግዛ ያንተ ላይ እግዚአብሔር ይገጂውን ያኔ እርኩስ መንፈስ አንተ ላይ ይገዛም ካንተ ጋር አይቀመጥም ካንተ ጋር ህብረት አያደርግም ሰዎች ከሰይጣን ጋር ህብረት ለምን እንደሚያደርጉ ይሄ ሰውዬ እኮ ሰው እኮ ነው እሱም ራሱ እኮ እርኩስ መንፈስ እኮ ገብቶ ቁጭ አለበት እንደ ማንኛው ሰው ቤተ መቅደስ ውስጥ ይገኛል አምልኮ ቀርቶ አያውቅም የፈሪሳውያን ትምህርት እኮ አልፎት አያውቅም ጻፍቶችና ፈሪሳውያን እኮ ትምህርታቸውን ሁሉ ጊዜ ይሰጡታል ለዚህ እርኩሱ መንፈስ ማለት ነው አሜን ኢሊሊሊሊ ያለ ይጨበጭባል ቁጭ ብሎ አሳዝንም ክርስቶስ የሌለ ትምህርት እንደዚህ ነው ሰይጣን ጨብጭቦ ነው ወደ ቤቱ የሚገባ ሰይጣን ሸውዶ ካንተ ጋር ይቀመጣል ግልዩ አይ እንዳለ የሰውዬ ምን አለ ስራችን ውስጥ ለምን ትገባለህ አያችሁ በዛ ቤተ መቅደስ ቁጭ ብሎ ማለት ነው ቤተ ምክራብ ውስጥ አይ እንዳለ እኮ የእግዚአብሔርን ክብር ከፍ እንዳደርጉ ክብራቸው እንዲገልጹ የእግዚአብሔርን ክብር እንዳያሳዩ ያደረገ አይምራቸውን ገዝተዋል እነሱ ማለት ነው ትምህርታቸውን ምንም ውሃዋ ምንም ጥቅም እንደሌለ አድርጎታል የእግዚአብሔርን ህግ የእግዚአብሔርን ስልጣን ለራሳቸው ስልጣን ስለተጠቀሙ ምንም ነገር እየሰራ አይደለም ሰይጣን ምንም አይነካማል ትምህርታቸው ልዩ ስልጠና ይሰጣሉ ያስተምራሉ ኢብን ሰንበት ቀን በቃ ይጠበቅ ተጠባበቅ እያሉ ይኖራሉ ሰይጣን ከነሱ ጋር ቁጭ ብለዋል አሳዝን ህግ ጠባቂዎች ህግ አስተማሪዎች ሰይጣን ከነሱ ጋር ቁጭ ብለዋል
እግዚአብሔር የሌለበት የእግዚአብሔር ልጅ የሌለበት ትምህርት ባዶ ስለሆነ ለሰይጣን ይመቸዋል። ስብከት የእግዚአብሔር ልጅ የማይገልጥ ስብከት ትምህርት የተኛውም ጸሎት አምልኮ መልክ ያለ ሃይማኖት ቤት የሆነ ኢየሱስን ማከብር ካለ ሰይጣን እዛ አለ። በምንም ያለ ምንም ጥያቄ ምንም ራእይ አያስፈልገው። ጾም ጸሎት ይዤ ይህን ነገር ይመረምራለሁ። ምንም ምርመራ አያስፈልገው። ግልጽ አጭርና ግልጽ ነው። ምክንያቱም ከዚህ መጽሐፍ ቅዱስ ከዚህ ነው የምንረዳ። ጻፍቶች ፈሪሳውያን ሲያስተምሩ ይሄ ሰይጣን ጮኸ አቅም። ምክንያቱም የእግዚአብሔር መንግስት ስለማያስተምሩ እግዚአብሔር ልጅ ስለማይገልጡ ሰንበት ሰንበት ይላሉልኝ። ሁሌ ጊዜ ሰንበት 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 በቃ ሂግ ይላሉ። የምሴን ህግ ይዘው ውሸታሞች ውስጣቸው እኮ ክርስቶስ የሌለበት ባዶ ናቸው። እና ውስጣቸው ባዶ መቃብር ናቸው። ክርስቶስ የሌለበት እኮ የሞት ሽታ ነው ያለ። የሞት ሽታ የህይወት ሽታ የለውም ማለት ነው። ስለዚህ ወገኖቼ ሆይ ክርስቶስ ትምህርት ከሌለብን፣ ክርስቶስ በውስጣችን ካልተከበረ፣ በመሀላችን ክርስቶስ ከሌለ ሞት ነው ያለ ማለት ነው። እና በጣም መጠንቀቅ አለብን። እና በስርዓት በስነ ስርዓት ይሄ እርኩስ መንፈስ የነበረበት ሰውዬ ከነዚህ ጻፍቶች ሲያስተምሩ ተመችቶ ነበር እያልኩ ነው። ስለዚህ አንድ ቀን ጮኸ አቅም ትምህርታቸውን ተቃውሞ አቅም የናዝረቱ ኢየሱስ አቀሃለሁ ቅዱስ እግዚአብሔር ልጅ ብሎ መለፍለፍ ጀመረ። ኢየሱስ በስልጣን ሲናገር ማለት ነው። ኢየሱስ እኮ በላይ በሰማይ ላይ ያለውን የእግዚአብሔርን ፈቃድና እግዚአብሔርን መንግስት ነው ሲያስተምር የሚያስተምረው ማለት ነው። ሰው አሁን አንዳንድ ጊዜ ትምህርታችን የምናስተምረው የምንሰብከው ሰው የሚል ነገር ካለ ሰይጣን ምንም አይነቀው። በቃ እሱ ግን የአባቱን ክብር የአባቱን ዝና የአባቱን ፈቃድ ነው ሲያስተምር የነበረ። ስለዚህ ለሰይጣን አይመቸው። ልዩ አየ እንዳለ ሰይጣን እዛ ርኩሱ መንፈስ ያለበት ሰውዬ አንገሸገሸው። አቀሃለሁ እኮ አንተ ምን አገባ ወደ ስራችን ለምን ትመጣለ? አየ እና አንዳንድ ጊዜ መጠንቀቅ አለብን። የምናደርገው ነገር ሁሉ መፈተሽ አለብን። ያኔ ጻፍቶች ቢፈትሹ ኑሮ ይሄ ርኩስ መንፈስ በመሀላቸው አይቀመጥም ነበረ። ልዩ አየንዳውን አያኬድም ነበረ፣ እያስከደ ነበረ ማለት ነው። የእግዚአብሔርን ክብር በእነሱ ውስጥ ሆኖ እያገፋ ነበረ። ሰውዬ ውስጥ ይቀመጥ እንጂ ስርስር ውስጡ የእያንዳንዱ ቤተ መቅደሱን በስራው ተቆጣጥረዋል ማለት ነው። ስለዚህ ኢየሱስ ገብቶ ራሱ ሰዎቹ እንዲፈውስ እንዳይፈቅዱ ያደረገ እነሱን የተጠቀመ ራሱ ይርኩሱ መንፈስ ነው። ስለዚህ ወገኖች በጣም እንጠንቀቅ። መልካም መልካም ነገር የምንገፋ ከሆነ መልካም መልካም የምንጠላ ከሆነ መጠርጠር አለብን ማለት ነው። ምንድን ነው ይሄው መልካም እኮ ነው ለምንድን ነው የሚጠላው ብለን መጠርጠር አለብን። አንድንም ቀን እንኳን መጠርጠር አለብን። ጌታ ምስክሬ ነው። ላይ መሰላችሁ ኢየሱስ እኮ የታሰረ ሲፈታ፣ ኢየሱስ እኮ ርኩስ መንፈስ የነበረባቸው ነጻ ሲያደርግ፣ በሰንሰለቱን ካል ያልቻለውን ሲፈታ፣ ሰዎቹን ከሞት ሲያስነሳ እያዩ አይቀበሉም ነበረ። እና ምንድን ነው መልካም ስትሰራ እንዳልቀበል የሚያደርገን ብለን ራሳችንን መጠርጠር መመርመር አለብን። ማንም መርቶ ሳይመረምረን ሳይጠረጥረን ራሳችን በራሳችን መገምገም አለብን፣ መጠርጠር አለብን፣ ወደ ራሳችን መመለስ አለብን ማለት ነው። ቅዱስ የእግዚአብሔር ልጅን የሚገፋና የሚጠላ ካለ በውስጣችን በሀሳባችን በተግባራችን የምንገፋ ካለ በጣም አደጋ ነው። በጊዜ መመለስ አለብን። ጥሩ ነገር ስንቃወም፣ መልካም ነገር ስንቃወም፣ እውነተኛውን ነገር የምንቃወም ከሆነ መጠርጠር አለብን፣ ራሳችንን መመርመር አለብን፣ መመለስ አለብን በጊዜ ማለት ነው። እግዚአብሔር ይረዳናል። እግዚአብሔር ልጅ ኢየሱስ ያኔ ቤተ መቅደስ ገብቶ ያንን ሰውዬ ከርኩስ መንፈስ የፈታ ሰው ሁሉ በተገረሙበት የተደነቁበት ሰው በጆሮ ሰምቶ በአይኑ አይቶ የሚገረሙበት የሚያስገርምን ዝናና ግርማ የገለጠ ጌታ ዛሬም በስራ ላይ ነው። ጌታ ብስቶ ባርካችሁ። የኢየሱስ ክርስቶስ ቃሉን በምንሰማበት ጊዜ በእርግጥ የእኛ ታሪክ ልክ እንደዛ ሰውዬ ይቀየራል። ቤተ መቅደሱ እኮ የሌላ ሙንቀን ነው። የዛኔ ግን ሌላ ሆነ። የዛኔ የሰይጣን ዋሻ የነበረ ሰይጣን የሚቀመጥበት
የነበረ ሰይጣን ለቆ የሚወጣበት ቀን ነበር። ቤተ መቅደሱ የምታደስበት ቀን ነበር። የእግዚአብሔር መንግስት የምትሰበክበት ቀን ነበር። ፀሐይ ወጣለት ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ሆይ ለራሳችን፣ ለቤታችን፣ ለቤተ ክርስቲያናችን፣ ለአገራችን ፀሐይ እንዲወጣ መጸለይ አለብን። ከርኩስ መንፈስ ጋር ተስማምተን ተቀላቅለን የምንቀመጥበት ጊዜ እግዚአብሔር እንዲለይ መለየት እንዲፈጠር ጭምብሉ የሰይጣን ጭምብሎች እንዲገፈፍ ያንን በጸሎት እግዚአብሔር ፊት ማቅረብ አለብን። እግዚአብሔር ነገሩን ሁሉ ይለያል። ጌታ ብስተባርካችሁ ኢየሱስ ከገባው ድረስ እኮ ሰይጣን ጋር ነበር ሰውዬ፣ ርኩስ መንፈስ ጋር ነበር። ስለዚህ ኢየሱስ ከገባ ኢየሱስ ከመጣ በሁሉ ነገር ጌታ ጣልቃ ከገባ ነገር ሁሉ ይቀየራል እና ምድራችን፣ ህዝባችን እንደዚህ እንደተጨነቀ እርስ በርሱን እንደተገዳደለ አይቀርም። እርኩሱ መንፈስ ከመሃሉ ይወጣል። ነፃው ውጪ። ኢየሱስ ነፃ የሚያወጣ ጌታ በመሃል ይገባል። እኔ አለሁልኝ ይሄኔ እክሌን ገድያ ጠፋውና ከዛ በኋላ ነፃ አወጣለሁ። በምንም ታምር ሰውን በመግደል ነፃ ማውጣት የለም። ኢየሱስ እኮ ራሱን ገሎ ራሱን ሰጥቶን ነው እኛን ነፃ ያወጣ። ገዳይ ነፃ አወጣ፣ እሱ ራሱ ነፃ መውጣት አለበት። ጌታ ምስክሬ ነው። ገድዬ ጨርሼ ከዛ በኋላ ነፃ አወጣለሁ ካለ ውሸት ነው። ገዳይ ነፃ መውጣት አለበት። የሚገለው ነፃ አወጣም፣ ነፃ መውጣት አለበት። ራሱ ነፃነት ለራሱ ያስፈልገዋል ማለት ነው። ለዚህ ነው ኢየሱስ የሰው ሞት ምንም ለእግዚአብሔር ጥቅምና ክብር ስላልሆነ ኢየሱስ ስጋ ለብሶ ሰው እንዳይሞት መጥቶ ለሰው ልጅ ሁሉ ሞተዋል። ለጥቁሩ ለነጩ ሞተዋል። አንተ እዛ እዚህ የምትለው አይደለም፣ ስም የምትሰጠው እሱ አይደለም። ሰው ልጅ ክብር ነው በእግዚአብሔር ዘንድ ማለት ነው። እንደ አምሳው እንደ ምሳሌው ስለፈጠረ እግዚአብሔር ለሰው ልጅ ልዩ ክብርና ልዩ ፍቅር አለ። ጌታ ይባርካቸው እና እግዚአብሔር ዛሬ የተቀላቀለ እርኩስ መንፈስ የገባበት የተቀመጠበት ይሄ እርኩስን አጀንዳ ፈቃድ ኢየሱስ የእግዚአብሔር ልጅ ይገፈዋል፣ ይመተዋል። እግዚአብሔር ታሪክ ይቀይራል። የጌታ ስም የተባረከ ይሁን። ጌታ ብሶ ባርካችሁ። በዚህ ላይ የዛሬውን ቀን ያለ የዛሬ ጊዜ ያለውን በዚህ ላይ ጨርሳለሁ። ሌላ ቀን እግዚአብሔር ቃለ ፈቃዱን ሀሳብ ከሆነ ሌላ ቀን እንገናኛለን። ጌታ ብሶ ባርካችሁ። ጌታ ይህንን ቃል ይባርክልን። ለጌታ ክብር ብቻ ይሁን። ተባረኩ። ወዳቸዋለሁ። እግዚአብሔር መልካም ነው።